سلام ناتينا لهلاچوم ليتبي چانل بيتسابوچون يال كوزاريوم پروگرام جمرالو بتلي بزاري پروگرام لي كانديتاچن يتالاكلن تاريك الله تاريكو بتام يسازنال برگت برگتنيت كزي تاريك بزو اهتوچ بزو وندموچ تمرت اندمتاگنيبت منم ترتريلنيم برگتنيت تمرت متاگنيبت تقام يساسابوچن متاگنيبت كيتاچن تاريك لودفيت at least لودفيت لي تقماچو ميچلاچو مفتيهوچ تقماچو مرجاوچ متزاوچ بتمسسين چگر است يالاچ سوچ بتسموني ملكامنو بياسبالو بتلي اهتاچنن كمريت تنستن چگرون ياگاتماتن نگر سانسما كمون جلب فيت ياگاتماتن نگر مسمات ياسفلگال لمندنو كوالي بيتو تنطلا رقا هيدچو ايهن بدن بمادامات ياسفلگال كزاوچي لمن هيرش بميل زم بلو مونجلا ياسفلگم عند سو يهونا نقر سيوستن يهونا نقر سيادرك مكنياتي نوروال سلزي زاب زاري فيديو ليه تحجن مكنيات من سماي هونال تاريكوان سمتن كنيامي تبكاون لي تاكماتي ميشلون استيتوشنا مكروش كومنت لي انسات اتعلن تينا ماي هونا لي اقزات لي دقفاتي ميشلون اصابوش اندي متسات اتمن امترتري لنجم كاتوار فيديو كمكباتي بفيت لي چانل لا ديسوناج سوش اني دكتر داني بالالو اسنا امرونا يسرايا تسوتا اكسبرتنين چانل لين سبسكرايب بتارو قبوزو يتاكام اللو كتين اغار كسنا امروغا بفكر هيو توست اللاشو چين تاكامي مرجعو چين متاقن يبت چانل لو چانل لون سبسكرايب بماري كغوني اللي دول ملكت وان دي بمج انز يوتيوب چانل بيت سبا مهون بزو اند تتاكامو بزي اقات امي ابرتاتا چوالو كتاو ده تاچن تاريك انهيدا لن مالنو كهند زين ميلو سلام دكتور اندمن الله بمجمع ريا سلف قادن ينته سلام سجن هلالف تدارين لجين تيه بمطفاتي من البات سو انين مطفو انين اند مطفو چكاين سيت لي قطرن يچل يچلال جنني مطفو سيت هوني ايدلم تاريخين ستسمو اند متردوني تاسفالني انديت بيه اند مجمر له علاقم باليبيتي بتام ماسچگاري سو نو كتقابان قن جمرو يراسون فلاغوت الناس ميت بيچا ميردا ሚጠብቅ ሰው ነው ከዛልፎ ለያንዳንዱ ችግር ሳይቀርን ሞንጀል ነው ስራው ግንኙነት ላይ በጣም በፍጥነት ነው የሚጨርሰው እንዲሁም ኩድ ባንቺ ምክንያት ነው ለዚህ ሁሉ ተጠያቂ አንቺ ነሽ የማይለይ ነገር የለም አይምሮን የሚጎዱ ብዙ ቃላት ይናገረኛል ከፍ ሲልም ይመታኛል ግንኙነት ላይ አንድ ደቂቃ እንኳን ራሱ መቆጣጠር አይችልም አንዳንዴ በጣም ሲያናደኝ ንዴቴን መቆጣጠር ስለሚከብደኝ እሱን የሚጎዱ ቃላቶችን እናገራለሁ እሱን سنناገረው ላንድ ሳምንት ይዘጋኛል ከዛ መልሰን ማውራትን ጀምራለን በቃ ሁሉም ነገር እጅጅ ያለኝ መጣ ይባስ ብሎ ከሌላ ሴት ጋር ወሲብ ሲያረግ እንዲ አይነት ችግር እንደማያጋጥመው ከኔ ጋር በሚያረግበት ሰዓት ብቻ ይሄ ችግር እንዳለበት ለሁሉም ችግር መሰረቱን እንደሆንኩ በመናገር ይበልጥ ውስጤን የሚያደማ ነገሮችን ይናገረኛል ጭየ ሲያቅተኝ ሀገር ጥዬ ይጠፋው አሁን ልጄ በጣም ናፍቀኛለች ከሱ ጋር አብሮ የመኖር ፍላጎት ጭራሽ የለኝም ይሄን ችግርን ይነገርኩ ከሱ ጋር ለመታረቅ ፈልጌ አይደለም የመታረቅ ሐሳብም እንዲነሳብኝ አልፈልግም ያሳለፍኩትን ስቃይ እኔ ብቻ ነኝ መረዳት የምችለው ግን ልጄ ማግኘት ፈልጋለሁ እዚህ ላይ ብቻ ሐሳብ ስጡኝ አመሰግናለሁ ይላል የታችንን ታሪክ እንደሰማነው ነው ስለዚህ መጀመሪያ ልብያችኋለሁ አንድን ሰው የሆነ ውሳኔ ሲወስን ያን ውሳኔ ለምን እንደወሰነ ሳትጠይቁ ሳትረዱ ሰውን መወንጀል አያስፈልግም አሁን እህታችን ያረገችው ነገር ትክክል ነው ትክክል አይደለም በሷ ህይወት ውስጥ አብረን ሆነን እሷ ያሳለፈችው ነገር አይተን ነው መወሰን የምንችለው አሁን አንዳንዴ ምን አለ መሰላችሁ በተለይ ትዳር ውስጥ ከዚህ በፊት ተናግሬያለሁ ትዳር ውስጥ ወንዶች ግንኙነት ለችግር ሲያጋጥማቸው በራስ መተማመናቸው ይወርዳል ብያለሁ እናንተ ማትረዷቸው ከሆነ በተለይ ግንኙነት ወቅት በሚያጋጥማቸው ችግር ውስጥ እናንተ متسالقوباتچو كهونه انانت مطفو عينت استيات متساياواچو كهونه چگراچون ايامنو يمجمراو بالش غنينيونت لي چگر سياغاتمو كذا چگر وسو ماوطات متشيو يمجمراو بتيناما منگر چگرو اندالبت ماسامن ستچينو چگرو اندالبت ماسامن مچال من مالتنو لمثالي بالش وسبيو چگر سياغاتمو بالشن كليلا وندگار ماننصاصر ماوودادر تگبي ادلم ሁለተኛ በልጅ ችግር ሲያጋጥመው እሱን መገላመት እሱን በሌላ አይነት አስተያየት ማየት ጥሩ አይደለም ሶስተኛ በልጅ ወስቤ ችግር ሲያጋጥመው ሌሎች አይነት ንግግሮችን ለሌሎች ሰዎች ባንቺና በልጅ መካከለ ያለውን ችግሮች ሌላ ሶስተኛ ሰው አሳልፎ መስጠት መናገር ትክክል አይደለም በልጅ ወስቤ ችግር ካጋጠመው ለታሪክ የሚገባቸውን ሐሳቦች ከዚህ በፊት አንስቻለሁ የመጀመሪያው በተሻለሽ አቅም ይሄ ችግር ዩኒቨርሳል እንደሆነ ማስረዳት መቻል ያስፈልጋል ማንኛውም ወንድ ሊፈጠር የሚችል ችግር ነው አንተሪያ ብቻ ተፈጠረ አይደለም ይሄ ማንም ሰው መጠብቀው ነገር ነው ወንድ ልጅ እንደዚህ አይነት ችግር ሊያጋጥመው እንደምችል መጠብቀው ነገር ነው ይሄ ጤናማ ነገር ነው ማንም ሰው ሊፈጠር የሚችል ነው ከመቶ ወንዶች 90 ወንዶች ሊፈጠር ይችላል ብለሽ ራስ መተማመን ማያውድ ነገር መናገር ከቻልሽ ችግሩን ያምናል
ካለበለዚያ ግን አንድ ወንድ ልጅ እንደዚህ አይነት ችግር ሲያጋጥመው በተቃራኒው እናንተ እሱን ሊጎዳ የሚችል ነገር ከሆነ መታረጉት በራስ መተማመኑን ማጣት ስለማይፈልግ ችግሩን በእናንተ ላይ ሊያላክክ ይችላል። በዛ ሰዓት ላይ ጤናማ መግባባት አይፈጠርም። ሌላው የወንዶች መሰረታዊ ችግር ደግሞ ግንኙነት ላይ ሲባል ችግር ሲያጋጥማችሁ ያጋጠማችሁን ችግር በመጀመሪያ ደረጃ አምኖ ለመፍታት መሞከር ያስፈልጋል። አሁን አንድ ወንድ ልጅ ሲባል ችግር ሊቶል የመጨረስ ችግር ስለአጋጠመው ሴት ልጅ በቀጥታ ተጠያቂ የምትሆንበት ሁኔታዎች በጣም ዝቅተኛ ናቸው። አንዳንድ ሴቶች የባህሪ ችግር ያለባቸው ሴቶች አሉ። የባህሪ ችግር ያለባቸው ሴቶች ማለት ግንኙነት ላይ በጣም ፊታቸው ማይፈታ፣ ግንኙነት የሚያደርጉት ለባላቸው እንደሆነ የሚሰማቸው፣ ግንኙነት ላይ በጣም ሁሉ ነገራቸውን የሚቆጣጠሩ፣ እንዴት ብዬ ልንገራችሁ፣ በጣም ሁሉ ነገራቸውን የሚቆጣጠሩ፣ ቶሎ ጨርስልኝ አይነት ካል ከኔ ለተነሳ አይነት ፊታቸው የሚያኮሳቱ፣ እንደዚህ አይነት ሴቶች ለእንደዚህ አይነት ችግር ባላቸውን ሊያጋለጡ ይችላሉ። ግንኙነት ላይ ባልሽ እንዲያዘጋጅሽ ፈቃደኛ ማትሆኝ ከሆነ፣ ምታጨናንቂ ከሆነ፣ እንዲጨናነቅ የሚያደርጉ ሁኔታዎችን፣ ድርጊቶችን፣ ባህሪያት መታሳይ ከሆነ ይህ ችግር በሱ ምክንያት ሊፈጠር ይችላል። ከዚህ በፊት አንድ ያጋጠመኝ ሀሳብ አለ። በተለይ ባልየው ከሚስቱ ጋር ግንኙነት በሚያደርግበት ጊዜ ሁልጊዜም ችግር ያጋጥመዋል። ከሌሎች ሴቶች ጋር ግንኙነት ሲያደርግ ግን ያጋጥመው ይሄ አንዳንዴ ከሴቶች መሰረታዊ ችግር ከባህሪ ችግር ጋር በተገናኘ ይሄ ነገር ሊፈጠር ይችላል። ለባልሽ ነጻነት አለመስጠት፣ ባልሽን ማስደንገጥ። ግንኙነት በፊት ባሎች ከደነገጡ፣ በራስ መተማመናቸውን ካጡ፣ ሰውነታቸው ላይ ጭንቀት ምናምን ካለ በቀላሉ ግንኙነት ላይ እንደዛ አይነት ችግሮች ሊያጋጥማቸው ይችላል። አሁን እዚህ ላይ ማነሳው እህታችንን ተጠያቂ ለማድረግ አይደለም፣ ጠቅለል ያለ ሀሳቡን ለማንሳት ነው። በተቃራኒው ደግሞ ባሎች ሚስቶቻችሁ እንደዛ አይነት ችግር እንዳለባችሁ ሚስቶቻችሁን ማሳወቅ ተገቢና ጤናማ ነው። ሚስት አንተ ውስጥ ቢያዩ ችግር ስለገጠመ ጥላት ሄዳለች ማለት አይደለም። ይሄን ልትረዳ ይገባል። ይሄን ለሚስት ልታስረዳ ይገባል። አንተ ልጅ ቢያዩ ችግር ተፈጠረ ማለት አንተ የተለየ ሰው ነህ፣ አንተ ልጅ ብቻ ተፈጥሯል ማለት አይደለም። ይሄ ችግር ማንኛውም ልጅ ሊፈጠር ይችላል። አካላዊ ምክንያት ሊኖረው ይችላል፣ ስነአምሮዊ ምክንያት ሊኖረው ይችላል። ይሄን ችግር መፍታት የምትችሉት በመነጋገር ብቻ ነው። ሁልጊዜ በመካከላችሁ አንደኛው የበላይ አንደኛው የበታች አንደኛው ተጠያቂ የማድረግ ሁኔታዎች ካሉ መቼም ይሄ ችግር ሊፈቱ አይችሉም። ስለዚህ አንድ ችግር ሲፈጠር ለዛ ችግር ተጠያቂ ሌላኛውን ግለሰብ ማድረግ አያስፈልግም። ባሎች እንደዛ አይነት ችግር ሲያጋጥማችሁ ችግሩን ለመፍታት ፈቃደኝነት ያስፈልጋል። ችግሩ እንዳለባችሁ ማመን ያስፈልጋል። ባሉ ሚስቶቻችሁን በማይሆን ነገር ተጠያቂ ማድረግ ችግሩን ያባብሰዋል እንጂ ጤናማ አይደለም። ከዛ ውጪ ደግሞ ግንኙነት በሚደረግበት ጊዜ የራሳችሁን ስሜት ብቻ መጠበቅ አያስፈልግም። ግንኙነት የአንድ ሰው ደስታ አይደለም። ግንኙነት ለአንድ ሰው ደስታ ብቻ ከሆነ በኋላ ላይ እንደዚህ አይነት ችግሮች ሊፈጠሩ ይችላሉ። ስለዚህ ግንኙነት በሚደረግበት ጊዜ የተቃራኒ ጾታን ስሜትና ፍላጎት መጠበቅ ያስፈልጋል። ግንኙነት በፊት ተቃራኒ ጾታን በበቂ ሁኔታ ማዘጋጀት ያስፈልጋል። እንደዚህ አይነት ሁኔታዎች ከሌሉ አንደኛ ሌላውን ስሜት መጠበቅ፣ ሌላውን ስሜት መረዳት፣ ይሄ ነገር ሊመቸው ይችላል ላይመቸው ይችላል፣ ይሄን ነገር ባደርግ ይሄ ነገር ሊፈጠር ይችላል የሚል አይነት የመረዳዳት አይነት ባህሪ ከሌለ፣ ግንኙነት በራሱ ማህበራዊ ህይወት ነው። መረዳዳት ነገር ከሌለ በቀላሉ ችግሮች፣ አለመግባባቶች፣ ግጭቶች ሊፈጠሩ ይችላሉ። እንደዚህ የሚፈጠሩ ሲቢያዊ ችግሮች ማንኛውም ሰው ሊፈጠር የሚችል ግን ደግሞ መፍትሄ ያለው ነው። መፍትሄ ለመስጠት ግን በሁለቱ መካከል መተማመን ያስፈልጋል። መተማመን ስላችሁ ችግሩ በዚህ ምክንያት ነው የተፈጠረው፣ ለዚህ ችግር ባለቤት ተጠያቂ አንተም እኔም አይደለንም፣ ማንኛውም ሰው ሊፈጠር የሚችል ችግር ነው ብሎ መነጋገር ያስፈልጋል። በተቃራኒው አንዱ ሌላውን ተጠያቂ የማድረግ ሁኔታዎች ግን ጤናማ አይደሉም። በተለይ ደግሞ ሚስቶች በተሻላችሁ አቅም ባሎቻችሁን ስነ ልቦና ሊጎድ የሚችሉ ነገሮችን ከመናገር መቆጠብ ያስፈልጋል። አንተም ወንድ ሆነህ ነው አንተም ወንድ ሆነህ ነው ወይ አይነት ንግግር በጣም መጥፎና አስቀያሚ ነው። እንደዚህ አይነት ንግግር መናገር አያስፈልግም። ከዛ ውጪ አሁን አንዳንድ ግለሰቦች መሰረታዊ ችግር ያለባቸው ግለሰቦች አሉ። በተለይ ራሳቸውን ስሜት ብቻ የሚጠብቁ ለሌላኛው ግለሰብ ስሜት የሌላቸው፣ ፍላጎት የሌላቸው። እርግጥ ሀሳቦችሽን በዚህ ምክንያት ብቻ ነው አስተያየት እንድሰጠኝ የምፈልገው ብለሽኛል። አሁን ጤናማ አስተያየት እንስጥ ከተባለ ከባልሽ ጋር ፍቅር ግንኙነቶች፣ ጤናማ ስሜቶች ካሉ ለልጃችሁም ቢሆን አብራችሁ ብትኖሩ መልካም ነው። ከዛ ውጭ ግን አንደኛውን ግለሰብ መጫን አንችልም፣ ማስገደድ አንችልም። ከዛ ውጭ ግን አሁን ለአንቺ የሚኖረኝ አስተያየት ልጅሽን የማየት መብት አለሽ፣ ይህ ግልጽ ነው። ልጅሽን የማየት ከልጅሽ ጋር የመገናኘት መብት አለሽ። አንዳንዴ አንዳንድ ሰዎች ጤናማ አስተሳሰብ የሌላቸው ሰዎች አሉ። ለምሳሌ አንድ እህት ማቃት ከባሏ ጋር ተጣልታ
كبالا تروبالو نمكنات تالتا تراراكو لجو سوغا نبرج اسوا نبرج بري يالاكج لجوان ساستمري نبرجو جن باليو لجتوا الناتوان دتالا رغوا ساندقات اندزانو توني تاوش لجوا بحولي عرقام الناتوان متلا تهنا توني تاوش قبتا نبر اندزانو توني تاوش انشي قام من دايب فتر لجيشن تولو تولو ماغنيت بيتساب ملاكم قال لبش ملاك لجيش قال لشن كوروني نت ماستكا كالي اسفل قال بانشنا بباليش مكا كالي اللو كانشنا كالش كالو غرمي قانا نيار المسون بطولو ماستكا كالي لبش مكناتو ملجيش قانا لجنات اتشي لج لما تفو ينوت ميتا كاد دقاش لانش ما تفو استساس بلي نورات السلام ميتشل ندات تاك على اجن لزانا تشيقرون تيف فترو بالله ميستوج عندن يون تطياكي مادرقار اللام ايه تشيقر بمن ما ينمكنا تليف فتر اتشلال ايه تشيقر ميف فترنو بلو ما منكنا اسفل قال كالب اللزا تشيقرون مفتات السلام ميتشل باتك على اتليس يون استيت نمكر اندقن ياتشو بتاس فارقالو يتوبي چانال بيت سبوچ والكام استيت تينا ما متولوتنا استيت كومنت لي اندس اتوات اندس فولات بزاقات امي ساسباتشو هالو كتا فيديو اسكما گن ياتشو رس والكام گزي هنو لاتشو باي